ስድስተኛው ዙር ቀሪና የድጋሚ ምርጫ በመጪ ወሰን 16 በአራት ክልሎች ይካሄዳል ለዚህም ከአንድ ሚሊዮን በላይ መራጮች ለሚሳተፉበት ምርጫ ብሔራዊ ምርጫ ቦርድ የተለያዩ ዝግጅቶችን ሲያደርግ መቆየቱን አስታውቋል በዚህ የቀሪና የድጋሚ ምርጫ ዙሪያ ያሉ መረጃዎችን ደግሞ ሊያደርሰን ባልደረባችን ምስክር ስናፍቅ ስቱዲዮ ቢ ይገኛል ምስክር እንዴት አምሽተሃል መቀጠል ይቻላል እንደ ብና ህብርሻችሁ መታገስና ሰወዶ በጣም ነው ማመሰግነው ክብሯን ተመልካቾቻችን እንግዲህ ሰኔ 14 ቀን 2016 ዓ ም ምት ሰኔ 16 2013 እንደምናስታውሱ ስድስተኛው አጠቃላይ ምርጫ ተካሄዱ ነበር በአብዛኛው ሀገሪቱ ክፍሎች ይሄ ምርጫ መከናወኑ እናስታውስ ነበረ ከዚያን ጊዜ በኋላ በአንድ በኩል የተለያዩ ህዝበ ውሳኔዎች ይደረጉ ስለነበረ በዚህ ምክንያት ምርጫ ያልተካሄደባቸው አካባቢዎች ነበሩ በሰላምና ጸጥታ ችግር ምክንያት ምርጫ ያልተካሄደባቸው አካባቢዎች እንደሆኑ እናስታውሳለን አሁን ሰኔ 1616 ዓ ምት የቀሪና የድጋሜ ምርጫ ይካሄዳል ተብሎ ብሔራዊ ምርጫ ቦርድ ዝግጅቱን ሲያደርግ ነው የቆየው በዚህም ሰኔ 1616 ዓ ምት በአራት ክልሎች ይህ ምርጫ ይከናወናል ማለት ነው ቀሪና የድጋሚ ምርጫ ነው 12 የፖለቲካ ፓርቲዎችና የግል እጩ ተወዳዳሪዎች ናቸው በዚህ ምርጫ ላይ ይሳተፋሉ ተብሎ የሚጠበቀው ዘጠኝ ለህዝብ ተወካዮች ምክር ቤት እንዲሁም ሀያ ስድስት ለክልል ምክር ቤት መቀመጫ ይወዳደራሉ የሚፎካከራሉ ከነዚህ መካከል ሶስት መቶ አራት ወንድ እጩዎች እንዲሁም ሴት እጩዎች ደግሞ ሰባ ስድስት ሆነው ተመዝግበዋል ማለት ነው እንግዲህ በዚህ የቀሪና የማሙያ ምርጫ ላይ አጠቃላይ ያሉ ሁኔታዎችን እንደሞ ስንመለከት በብሔራዊ ምርጫ ቦርድ መረጃ መሰረት 1258 ምርጫ ጣቢያዎች ስለዚህ ቀሪና የማሙያ ምርጫ ተዘጋጅተዋል 29 የምርጫ ክልል 6380 የሚሆኑ የምርጫ ሰራተኞች ወይም ደግሞ ምርጫውን በማስተባበር የሚሳተፉ አካላት ይኖራሉ 1,46780 የሚሆኑ ሰዎች ደግሞ በዚህ ምርጫ ላይ ድምጽ ይሰጣሉ ተብሎ ይጠበቃሉ በዚህ ሂደት ማለት ነው 384 የሚሆኑ የምርጫ ታዛቢዎች ይህንን ምርጫ በትክክለኝነቱ ስለመፈጸሙ ለማረጋገጥ ይካፈሉበታል ማለት ነው እንግዲህ ይህ ምርጫ የት አካባቢ ይከናወናል የሚለውን ደግሞ ስንመለከት በዋናነት የማዕከላዊ ኢትዮጵያ ክልል እናገኛለን በዚህ ማከለ ኢትዮጵያ ክልል ሁለት ፓርቲዎች እንዲሁም ዘጠኝ የግልጮች ይወዳደራሉ ተብሎ ነው የሚጠበቀው በምስቃንና ማረቆ አካባቢ ይሄ ምርጫ ይካሄዳል ተብሎ ነው የሚጠበቀው ሶስተኛ ጊዜ ደግሞ እንዲሁ የሚደረግ ነው ምክንያቱ ዋነኛ መነሻ ምክንያቱ የሚሆነው ደግሞ ከዚህ በፊት እዚ አካባቢ ምርጫው ተካሄዱ ነበረ ነገር ግን በተፈጸሙ ስህተቶች ምክንያት ለብሔራዊ ምርጫ ቦርድ የገባው ቅሬታ ተቀባይነት በማግኘቱ ምክንያት ለሶስተኛ ጊዜ በዚህ አካባቢ ምርጫ ይደረጋል ማለት ነው 169 የሚሆኑ የምርጫ ጣቢያዎች ስለመኖራቸው በዚሁ ላይ ተመላክቷል ማለት ነው ለህዝብ ተወኪዎች ና ለክልል ምክር ቤት መቀመጫ የሚፎካከሩ ፖለቲካ ፓርቲዎች ና ይፎካከራሉ ማለት ነው በዚሁ ጉዳይ ስንመለከተው እንግዲህ ቤኒሻንጉል ጉምዞንም ስንመለከት ወደ ስድስት የሚጠጉ የተለያዩ የፖለቲካ ፓርቲዎች ይሳተፋሉ 18 የምርጫ ክልል ይኖረዋል ይህ የምርጫ ሁኔታ 58 የምርጫ ጣቢያዎች አሉት ለስድስት የህዝብ ተወካዮች ምክር ቤት መቀመጫ እንዲሁም ለ15 የክልል ምክር ቤት መቀመጫ ነው ፉክክሩ የሚካሄደው ማለት ነው በመጪ ሁድ በሚካሄደው ምርጫ ላይ ሌላኛው ምርጫ የሚካሄድበትን ስፍራ ስንመለከት ደግሞ የሶማሌ ክልል እንዲሁም የአፋር ክልል እናገኛለን ማለት ነው በሶማሌ ክልል የሚካሄደውን ምርጫ ስንመለከተው ሙሉ በሙሉ ለክልል ምክር ቤት መቀመጫ የሚደረግ ፉክክር ነው በአንጻሩ በአፋር ክልል የሚደረገው ለህዝብ ተወካዮች ምክር ቤትም እንዲሁም ደግሞ ለክልል ምክር ቤት መቀመጫነት የሚደረግ ነው አፋርን ስንመለከት አራት የሚሆኑ የፖለቲካ ፓርቲዎች እንግዲህ በዚህ የምርጫ ፉክክር ውስጥ ይሳተፋሉ ተብሎ ነው የሚጠበቀው በሌላ በኩል ደግሞ ዘጠኝ የምርጫ ክልሎች አሉት ይህ ቀጠና 388 የምርጫ ጣቢያዎች እንዲሁም ሁለት ለህዝብ ተወካዮች ምክር ቤት ና ዘጠኝ ለክልል ምክር ቤት እጩዎች ይፎካከራሉ ማለት ነው በሶማሌ ክልልም እንዲሁ ስንመለከተው አራት የተለያዩ የፖለቲካ ፓርቲዎች እንዲሁም ሶስት የግልል ተወዳዳሪዎች ይገኙበታል 123 የምርጫ ጣቢያዎች አሉት የሶማሌ ክልል የሚካሄደው ምርጫ ሁሉም ለክልል ምክር ቤት ቀደም ሲል እንዳነሳሁት ለክልል ምክር ቤት መቀመጫነት ነው የሚደረገው ይህም ልክ ቀደም ሲል በማከለ ኢትዮጵያ በማረቆና ምስጋና አካባቢ እንዳነሳሁት ምርጫ ሁሉ በድጋሚ የሚካሄድ ምርጫ ነው በዚህም ላይ የተለያዩ ጥያቄዎች ቀርበው ስለነበረ እነዚህ የምርጫ ክልሎችና የምርጫ ጣቢያዎች እንደገና ምርጫ እንደሚያካሄዱ የተገለጸበት ነው ማለት ነው እንግዲህ በዚህ ምርጫ ውስጥ ልዩ ሁኔታዎች ተቀምጠዋል ከእነዚህ ልዩ ሁኔታዎች መካከል አንደኛው በመጠለያ ካምፖች ውስጥ የሚገኙ የሀገር ውስጥ ተፈናቃዮች በዚህ ምርጫ ላይ ይሳተፋሉ ተብሎ ይጠበቃል በዚህም የተለያዩ ጥረቶች ተደርገው ይሄ ምርጫ የሚከናወንባቸው ስፍራዎች እንዳሉ የተቀመጠበትን ሁኔታ ተመልክተናል የምስቃንና ማረቆ እንዲሁም የጅግጅጋ የመራጮች ምዝገባ ና የምርጫው ሚካሄደው የመራጮች ሹም ዝገባና ምርጫ በተመሳሳይ ቀን ነው የሚደረገው ይሄ ለዚህ ደግሞ ዋና መነሻ በድጋሚ ይደረግ ምርጫ ስለሆነ በምርጫ ህጉ መሰረት በድጋሚ ምርጫ በሚደረግበት ወቅት አስቀድሞ ያለው የመራጮች መዝገብ ጥቅም ላይ እንደሚውል ይጠቅሳል ይሄንን ለማድረግን ከጊዜ ቆይታ የተነሳና የተለያዩ ሰነዶች የተጓደሉ በመሆናቸው ምክንያት ወደ ሲስተም ወይ ወደ ስርዓት የተገለበጠ ስለሆነ ይህ መራጮች ማን ተመዝግቧል የሚለው በምርጫው ዕለት ይለጠፋል ይህንን የምርጫ አስፈጻሚዎች እየተከታተሉና እያስፈጸሙት በዚያው ለት የመራጮች ምዝገባ ይካሄዳል በዚያው ለት ድምጽ ይሰጣሉ ማለት ነው ሌላው የተለየው ነገር የሚነሳው አርባ የሚሆኑ የምርጫ ጣቢያዎች ከዚህ በኋላ ምርጫ ባቸው ተብሎ ይጠበቃል ምክንያቱ ደግሞ ምንድነው ነው በተለያዩ የጽታ ችግር ውስጥ ያሉ አካባቢዎች ከመሆናቸው ጋር ተያይዞ በብሔራዊ ምርጫ ቦርድ ደንብ መሰረት በአንድ በኩል የምርጫ ከተካሄደ አንድ አመት ጊዜ ውስጥ ምንም አይነት ይነሳልኝ ጥያቄ ቢቀርብ ጊዜ እንዲሰጠው ስለሚፈለግ የማንሳት ሂደት አይከናወንም በሌላ በኩል ደግሞ የምርጫ ዘመኑ ሊያልቅ አንድ አመት ሲቀረውም በተመሳሳይ ምርጫ ማድረግ አይቻልም ስለዚህ በዚህ መነሻ አሁን ያለው ሁኔታ በነዚህ አካባቢዎች ያሉት በተለያዩ ምክንያቶች እነዚያ አባ ምርጫ ጣቢያዎች ምርጫ ማካሄድ የማይችሉ በመሆናቸው የቀጣዩን የ2015 አጠቃላይ ምርጫ ለመጠበቅ ይገደዳሉ ማለት ነው በዚህ ምርጫ እንግዲህ የተለየው አንዱ ጉዳይ ነጻ የስልክ መስመርም የብሔራዊ ምርጫ ቦርድ አዘጋጅቷል ማለት ነው ይህም መራጮች የምርጫ አስፈጻሚዎችን ጨምሮ የመገናኛ ብዙሀን የሚገጥማቸው ችግር ሲኖር የሚፈልጉት መረጃ ሲኖር በቀጥታ ወደ ማዕከል በሚያደርጉት የስልክ ጥሪ ተጨማሪ መረጃዎችን ማግኘት ይችላሉ ማለት ነው ከዚህ በመነሳት እንግዲህ ይህ የስድስተኛው ቀሪና የድጋሚ ምርጫ በመጪው እሁድ ሰኔ 16 2016 ዓ በአራት ክልሎች ይካሄዳል ተብሎ ነው የሚጠበቀው ማለት ነው በእኔ በኩል ያስኳቸው መረጃዎችን ይመስላሉ ና መታገስ ወደ እናንተ